ሰላም እንዴት ዋላችሁ እንዴት አመሻችሁ ሁዳን በዲጂታል ተመልካቾቻችን የቅዳሜ ሐምሌ 10 2013 ለታይ ተባት ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን ህወሃት በፈንቲረሱ ዞን ያለው ወረዳ በኩል ጦርነት እንደከፈተበት የአፋር ክልል አስታውቋል ዝርዝራለን። ዓለም አቀፉ የመብቶች ተሟጋች አምነስቲ ኢንተርናሽናል በኢትዮጵያ ጉዳይ ላወጣው ሪፖርት የተጠቀመው ፎቶግራፍ ተቃውሞ አስተናግዷል። ከቀናት በፊት በስሩ የሚገኘው ኤድና ሞል ሐራጅ ወጣበት ተክለብርሃናን ባይ ኮንስትራክሽን ድርጅት ዋና መስሪያ ቤት ህንጻው ባህራጅ ሊሸጥ መሆኑም ተሰምቷል። አይወይም በሰሜን ኢትዮጵያ የተፈናቀሉ ዜጎችን ለመደገፍ 40 ሚሊዮን ዶላር ጠይቋል። ከሀገር ውጭ ፕሬዝዳንት ሲሪል ራማፎዛ የደቡብ አፍሪካው ነውጥ እንዲነሳ አስቀድሞ የወጠኑ እንዳሉ ተናግረዋል። ሌሎች ዜናዎችን ጨምረን እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት እንደተመነዘሩ እነግራችኋለን። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን ሰብስክራይብ ማድረግም ይናገራችሁን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውና ቢመለከቷቸውም ደስ ይለናል። የለቱን ዜናዎችን እንድትከታተሉ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። ህወሃት በፈንቲረሱ ዞን ያለው ወረዳ በኩል ጦርነት እንደከፈተበት የአፋር ክልል አስታወቀ። ህወሃት በአፋር አርብቶ አደር ህዝብ ላይ በፈንቲረሱ ዞን ያለው ወረዳ በኩል ጦርነት መክፈቱን የክልሉ ኮሙኒኬሽን ቢሮ በማህበራዊ ትስስር ገጹ ላይ አስታውቋል። ክልሉ ይህን የህወሃት ተግባር በዳር ድንበር አስከባሪው በኢትዮጵያዊነቱ የማይደራደረው ጀግናው የአፋር ህዝብ ከመንግስት ጋር በመተባበር ይመክታል ብሏል። ክልሉ አክሎም ሰላማዊ ክልላችንን ለማተራመስ ህወሃት የለኮሰው ጦርነት በአጭሩ እንዲገታ አርብቶ አደር ህዝባችንም አስፈላጊውን ሁሉ ጥረት ማድረግ የሚጠበቅበት ሲሆን አካባቢውንም በንቃት ሊጠብቅ እንደሚገባ አስታውቋል። በተጨማሪም ሚሊሻችንና አጠቃላይ የጸጥታ ኃይላችን ይህን በህዝባችን ላይ የተሰነዘረውን ጥቃት የመከላከል ስራ በቁርጠኝነት የሚተገብር ይሆናል ብሏል። የክልሉ ኮሙኒኬሽን ቢሮ በመጨረሻም ህዝቡ ከጸጥታ ኃይሎች ጎን በመቆም በፈንቲረሱ ያለው ወረዳ በኩል የተከፈተውን ጦርነት እንዲመክትና በክልሉ በየትኛውም አካባቢ ያለው ህዝብ ደግሞ በንቃት አካባቢውን በመቃኘት ከአካባቢው የጸጥታ ኃይል ጋር በትብብር እንዲሰራ ጥሪ አቅርበዋል። ተክለብርሃን አምባይ ኮንስትራክሽን ድርጅት ዋና መስሪያ ቤት ህንጻ በሐራጅ ሊሸጥ ነው። ታዋቂው ተክለብርሃን አምባይ ኮንስትራክሽን ድርጅት ዋና መስሪያ ቤት ህንጻ በባንክ ሐራጅ ሊሸጥ መሆኑ ተሰምቷል። በአዲስ አበባ የካክፍለ ከተማ የሚገኘው የኮንስትራክሽን ድርጅቱን ዋና መስሪያ ቤት ህንጻ ለመሸጥ የወሰነው የኢትዮጵያ ንግድ ባንክ እንደሆነ ታውቋል። በሐራጅ የሚሸጠው ህንጻ ለድርጅቱ አገልግሎት መዋል የሚችልና በ13203 ካሬ ሜትር ይዞታ ላይ ያለ መሆኑም ታውቋል። ባንኩ ይህንን ህንጻ ለመሸጥ ያቀረበው የጨረታ መነሻ ዋጋ 111,650,000 የኢትዮጵያ ብር መሆኑንም የዘገበው ሪፖርተር ነው። ከዚህ ቀደም የተክለብርሃን አምባይ ኮንስትራክሽን ድርጅት ንብረት የሆነው ኤድና ሞልም በተመሳሳይ ለሐራጅ መቅረቡ ይታወቃል። አይኦኤም በሰሜን ኢትዮጵያ የተፈናቀሉ ዜጎችን ለመደገፍ 40 ሚሊዮን ዶላር ጠየቀ። ዓለም አቀፉ የፍልሰተኞች ድርጅት አይኦኤም በሰሜን ኢትዮጵያ የተፈናቀሉ ዜጎችን ለመደገፍ 40 ሚሊዮን ዶላር ያስፈልገኛል ብሏል። አይኦኤም በሰሜን ኢትዮጵያ ባሉ የትግራይና የአማራ ክልሎች በተፈጠረው ጦርነት የተፈናቀሉ ዜጎችን እየረዳ መሆኑን ገልጿል። ይሁንና ጦርነቱ አሁንም እየተካሄደ በመሆኑ ከዚህ በፊት ከመኖሪያ ቀያቸው ተፈናቅለው በድርጅቱ ስር ያሉና አሁንም እየተፈናቀሉ ያሉ ሰዎችን ለመርዳት 40 ሚሊዮን ዶላር እንደሚያስፈልገው ድርጅቱ ገልጿል። እንደ ድርጅቱ ገለጻ አሁን ላይ በሰሜን ኢትዮጵያ 2 ሚሊዮን ገደማ ዜጎች ከመኖሪያ ቀያቸው የተፈናቀሉ ሲሆን በኮሮና ቫይረስ ጦርነትና የአየር ንብረት ለውጥ ጉዳዮች ተጨማሪ ተፈናቃዮች ሊኖሩ እንደሚችሉ የድርጅቱ ኃላፊ ማውሪና ቼንግ ተናግረዋል። ድርጅቱ አሁን ላይ በትግራይ ክልል ከግማሽ ሚሊዮን በላይ ለሆኑ ዜጎች፣ በጦርነቱ ንብረታቸው ለወደመባቸው፣ የደህንነት ችግር ላጋጠማቸው ተፈናቃይ ሴቶች፣ ህጻናትና ሌሎች ልዩ ድጋፍ ለሚሹ አደጋ ተጋላጭ ዜጎች ድጋፍ በማድረግ ላይ መሆኑን አስታውቋል። ድርጅቱ ለእነዚህ ድጋፍ የሚሹ ዜጎች የምግብ መጠለያ፣ የንጽህና ቁሳቁስና ሌሎች የጤና ድጋፎችን እያደረገ እንደሚገኝም ገልጿል። ለተፈናቃዮቹ ሁሉን አቀፍ ድጋፍ ለማድረግ በተያዘው አመት 70 ሚሊዮን ዶላር የሚያስፈልገው ቢሆንም ከለጋሽ ተቋማት ያገኘው 28 ሚሊዮን ዶላር ብቻ በመሆኑ ተጨማሪ 40 ሚሊዮን ዶላር ያስፈልገኛል ሲል በመግለጫው ማስጠንቀቁን የአልአይን ዘገባ ያመለክታል። በትግራይ ክልል በተፈጠረው ጦርነት ምክንያት 5.2 ሚሊዮን ዜጎች አስቸኳይ የሰብአዊ እርዳታ እንደሚያስፈልጋቸውም ድርጅቱ አክሏል። ድርጅቱ ባለፉት 4 ዓመታት ውስጥ በሳውዲ አረቢያ ህጋዊ ጉዞ ሰነድና የመኖሪያ ፈቃድ ሳይኖራቸው ቀርቶ ህይወታቸውን በእስር ቤት ይመሩ የነበሩ 400 ሺህ ኢትዮጵያውያንን ወደ አገራቸው እንዲመለሱ ማድረጉን አስታውቋል።
አዲስ ስታንዳርድ በመገናኛ ብዙሃን ባለስልጣን የተጣለበትን እግድ በመቃወም ወደ ፍርድ ቤት ሊያመራ መሆኑ ተሰማ። ከሁለት ቀናት በፊት በኢትዮጵያ መገናኛ ብዙሃን ባለስልጣን ፈቃዱ መታገዱን በመግለጽ ስራ ማቆሙን ያሳወቀው አዲስ ስታንዳርድ ረገዝ የባለስልጣኑን እግድ በመቃወም ጉዳዩን ወደ ፍርድ ቤት ሊወስደው ማቀዱን መስራቹ አጸዳለልማ ነግሮኛል ብሎ ሬውተርስ ዘግቧል። የኢትዮጵያ ብሮድካስት ባለስልጣን በአዲስ ስታንዳርድ ላይ ስለወሰደው እርምጃ በሰጠው ማብራሪያ ድረገጹ በተወካዮች ምክር ቤት አሸባሪ ተብሎ የተፈረጀውን ቡድን የመከላከያ ኃይል ብሎ እስከ መጥራት መድረሱን አሳውቆ ነበር። ሆኖም ጸዳለልማ ባለስልጣኑ የወሰደው እርምጃም ሆነ ምክንያቱ ትክክለኛ ውሳኔ ነው ብለን ስለማናምን ወደ ፍርድ ቤት ለማምራት ማሰባቸውን መናገራቸውን የተመላከተው የአዲስ ስታንዳርድ እግድ እስከ መጨረሻው የሚጸና መሆን ወይም አለመሆኑ ላይ ባለስልጣኑ በሰጠው ማብራሪያ ባይገልጽም ለአሻም ቲቪ የተናገሩት የባለስልጣኑ ኮሚኒኬሽን ጉዳዮች ዳይሬክተር አቶ አብራ ወንደሰን ለምን ያህል ጊዜ እንደሆነ በትክክል ባይናገሩም ላልተወሰነ ጊዜ መሆኑን ጠቁመዋል። የኢትዮጵያ ብሮድካስት ባለስልጣን የአዲስ ስታንዳርድ እግድ ተከትሎ የውጭ ሀገር ሚዲያዎች የትግራይን ጦርነት በሚዘግቡበት ወቅት የትግራይ መከላከያ ኃይል ከማለት እንዲቆጠቡ ማሳሰቡም ተሰምቷል። የመገናኛ ብዙሃን ባለስልጣን ከጦርነቱ ጋር በተያያዘ የሚሰሩ ዘገባዎችን ገምግሞ ህወሓትም ብሔራዊ ሰራዊት እንዳለው በማድረግ የትግራይ መከላከያ ኃይል እያሉ የሚጠሩ አንዳንድ የውጭ ሚዲያዎች አሉ ያለ ሲሆን የትግራይ ክልል ከኢትዮጵያ ፌዴሬሽን አንዱ አካል ናት ካለ በኋላ የመከላከያ ኃይል ሊኖራት አይችልም ሲል አብራርቷል። ከዚህ በተጨማሪ የህዝብ ተወካዮች ምክር ቤት ህወሓትን ሽብርተኛ ብሎ ከመሰየሙ ጋር ተያይዞ እንዲህ አይነት ስያሜዎችን መጠቀም የአገሪቱን የግዛት አንድነት፣ ብሔራዊ ጥቅምና ደህንነት የሚጥስ መሆኑንም አመልክቷል። ከሳውዲ አረቢያ 306 ዜጎች ወደ ሀገራቸው ተመለሱ። ከሳውዲ አረቢያ 306 ዜጎች ወደ ሀገራቸው መመለሳቸውን የውጭ ጉዳይ ሚኒስቴር ነው ያስታወቀው። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው ለመመለስ እየተደረገ ያለው ጥረት በትላንትናው ዕለት ቀጥሎ 306 ዜጎች ወደ ኢትዮጵያ ተመልሰዋል። ተመላሾቹ ቦሌ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይና ሌሎች የሚመለከታቸው አካላትን ያቀፈው ኮሚቴ አቀባበል ያደረገላቸው መሆኑን የሚኒስቴር መስሪያ ቤቱ ቃል አቀባይ ጽህፈት ቤት አስታውቋል። ላለፉት ሳምንታት ሲካሄድ የቆየው ዜጎቹን ወደ አገራቸው በመመለሱ ሂደት በርካታ ሺህ ኢትዮጵያውያን የአገራቸውን መሬት መርገጣቸውን መረጃው ያመለክታል። ፕሬዚዳንት ሲሪል ራማፎዛ የደቡብ አፍሪካው ነውጥ እንዲነሳ አስቀድመው የወጠኑ እንዳሉ ተናገሩ። የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎዛ በመላው ሀገሪቱ የተነሳው ነውጥ የታቀደና ዲሞክራሲ ላይ የተሰነዘረ ጥቃት ነው ብለዋል። የቀድሞ ፕሬዚዳንት ጃኮብ ዙማ መታሰራቸውን ተከትሎ በተነሳው አለመረጋጋት ሳቢያ የሞቱ ሰዎች ቁጥር 212 ደርሷል። ለቀናት የመገበያያ ማዕከሎች ሲዘረፉ ሲቃጠሉም ነበር። ይህም የምግብ እጥረት በማስከተሉ ፖሊሶች መደብሮችን በተጠንቀቅ ለመጠበቅም ተገደዋል። የዙማ ትውልድ ከተማ በሆነው ኳዙሉ ናታል 1 ቢሊዮን ዶላር የሚያወጣ ንብረት ተዘርፏል የተባለ ሲሆን 800 ሱቆችን መዘረፋቸውን የከተማው ከንቲባ ተናግረዋል። ራማፎዛ ከተማውን በጎበኙበት ወቅት ይህ አለመረጋጋትና ዝርፊያ እንዲከሰት አስቀድሞ የወጠኑ እንዳሉ ግልጽ ነው፣ ያዘጋጁትና ያስተባበሩም ሰዎች አሉ ብለዋል። ፕሬዚዳንቱ ነውጡ የደቡብ አፍሪካን ዲሞክራሲ ለማሰናከል ያለመ ነው ሲሉም ተደምጠዋል። የረብሻው ቀስቃሾች ማንነት እንደታወቀ ቢገልጹም እንከታተላቸዋለን ከማለት በዘለለ ዝርዝር ማብራሪያ አልሰጡም። የነውጡ መነሻ የሆነው ኳዙሉ ናታል የሚኖሩ ዜጎች ምግብ ለማግኘት ከጧት ጀምሮ ለመሰለፍ ተገደዋል። ብዙ ነዋሪዎች ቤተሰቦቻቸውን ምን እንመግባለን የሚል ጭንቀት ውስጥ እንደገቡም ቢቢሲ ነግረውኛል ብሎ ዘግበዋል። መንግስት የምግብ አቅርቦት እንዳይስተጓጎል ለማድረግ እየሞከረ እንደሚገኝም አስታውቋል። ረብሻውን እንዲያረግብም የሀገሪቱ መከላከያ ሰራዊት ተሰማርቷል የተባለ ሲሆን ፖሊስም ኦክሲጅን፣ መድኃኒትና ሌሎችን መሰረታዊ አቅርቦቶች ሲጓጓዙ ጥበቃ እያደረገላቸው ይገኛል። ፕሬዚዳንት ራማፎሳ ለህዝቡ በቴሌቪዥን ባደረጉት ንግግር የምግብ እጥረት እንደሌለ ገልጸው ዜጎች በስጋት ምግብ እንዳያከማቸው አሳስበዋል። በሀገሪቱ በተነሳው ነውጥ ከ2500 በላይ ሰዎች እጃቸው አለበት ተብለው እንደታሰሩ ማክለዋል። በሙስና ወንጀል ለፍርድ የቀረቡት ዙማ የፍርድ ቤትን ትዕዛዝ ባለማክበር የ15 ወራት እስር ሲፈረድባቸው ደጋፊዎቻቸው ነውጡን ቀስቅሰዋል። 9 አፍሪካ ሀገራት 450 ሺህ የኮሮና ቫይረስ ክትባቶችን አስወገዱ። በ9 አፍሪካ ሀገራት 450 ሺህ የኮሮና ቫይረስ ክትባቶች ጥቅም ላይ ሳይውሉ መወገዳቸውን የዓለም ጤና ድርጅት አስታውቋል። የዓለም ጤና ድርጅት የአፍሪካ የበሽታ መከላከል ፕሮግራም ኃላፊ ዶክተር ሪቻርድ ማሂጎ እንዳሉት ወደ አፍሪካ የተላኩ የአስትራዜኒካ ክትባቶች ቶሎ አለመድረሳቸው ጥቅም ላይ ሳይውሉ ለመወገዳቸው ዋናው ምክንያት መሆኑን ተናግረዋል። ዶክተር ሪቻርድ እንደሚሉት ክትባቶች ወደ አፍሪካ ከደረሱ በኋላ ለመበላሸት የቀረ
የቀሯቸው ጥቂት ቀናት ብቻ ነበሩ። እነዚህ ክትባቶች ባክነዋል ማለት አይደለም፣ ወደ አፍሪካ ለመላክ አስቸጋሪ ስለነበረ እዚህ ከደረሱ በኋላ እስኪበላሹ የቀራቸው ጥቂት ቀን ነበር ብለዋል። ክትባቶቹን ያስወገዱት ሀገራት ማላዊ፣ ደቡብ አፍሪካ፣ ላይቤሪያ፣ ሞሪታንያ፣ ጋምቢያ፣ ሴራሊዮን፣ ጊኒ ኮሞሮስ እና ዲሞክራቲክ ሪፐብሊክ ኮንጎ ናቸው። ክትባት በይፋ ያስወገደችው ሀገር ማላዊ ስትሆን የአገሪቱ የጤና ሚኒስቴር እንዳሉት ክትባቱ በህዝብ ፊት እንዲወገድ የተወሰነው መተማመን ለመፍጠር መሆኑን ገልጸዋል። ክትባቶቹ የሚበላሹበት ቀን ደርሶ ከመጣላቸው በፊት ጥቅም ላይ ለመዋል ሲባል ወደ ሀገራቱ ከደረሱበት ቀን አንስቶ በፍጥነት ለማከፋፈል ተሞክሯል የተባለው። ክትባቶቹን ያለ አሳማኝ ምክንያት ያስወገደ ሀገር የለም ያሉት ዶክተር ሪቻርድ ማህበረሰቡ ክትባትን የመውሰድ ጥቅም ጠንቅቆ እንዲገነዘብ ንቅናቄዎች እንደሚያስፈልጉ ማክለዋል። በአፍሪካ 1.2 ቢሊዮን ከሚሆኑ ነዋሪዎች መካከል እስካሁን ክትባት ያገኙት 8 ሚሊዮኑ ብቻ ናቸው። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ44 ብር ከ3 ሳንቲም ተገዝቶ በ44 ብር ከ91 ሳንቲም ሲሸጥ ውሏል። አንድ ዩሮ በ52 ብር ከ03 ሳንቲም ሲገዛ በ53 ብር ከ07 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ58 ብር ከ32 ሳንቲም ተገዝቶ በ59 ብር ከ49 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ84 መሸጫው ደግሞ 11 ብር ከ6 ሳንቲም ነበር። የሳውዲ ሪያል 10 ብር ከ61 ሳንቲም ተገዝቶ በ10 ብር ከ83 ሳንቲም ተሽጧል። የኩዌት ዲናር መግዣው 139 ብር ከ71 ሳንቲም መሸጫው ደግሞ 100 ብር ከ50 መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን የነገርናቸው የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ 7 ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።